ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ የጃቫ ፕሮግራሚንግ ቱቶሪያላችን ሁለተኛው ክፍል ላይ እንገኛለን ማለት ነው። ስለዚህ በዛሬው ክፍል ደግሞ ኮምፒውተራችን ላይ ጃቫ ፕሮግራሚንግን ተግባራዊ ለማድረግ ወይም ደግሞ ልምምድ ለማድረግ ወይም ደግሞ ኮዲንግ ለመስራት ኮምፒውተራችን ላይ ማስተካከል ያለብንን ኢንቫይሮንመንት ሴታፕ ዛሬ እንዴት ማስተካከል እንዳለብን አሳያችኋለሁ ማለት ነው። ስለዚህ በዚህም ስር በሁለት ቪዲዮ ከፍዬ ለቅላችኋለሁ በአንድ ቀን ማለት ነው። ስለዚህ ሁለቱንም አስፈላጊ ነገሮች ይህን ቪዲዮ በመከተል ኮምፒውተራችሁ ላይ ሴታፑን ታስተካክላላችሁ ማለት ነው። ሌላው ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን ሰብስክራይብ አድርጉ። ይህን ቻናል ሰብስክራይብ ስታደርጉ በዚህ ቻናል የሚተላለፉ እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶች ለእናንተ በኖቲፊኬሽን አማካኝነት ይደርሳችኋል ማለት ነው። እስካሁንም እንግዲህ በዚህ ቻናል እጅግ ጠቃሚ የሆኑ የተለያዩ ፕሮግራሚንግ ላንጉጆች ወይ የዌብሳይት ዴቨሎፕመንት እንደዚሁም ደግሞ የተለያዩ ቴክኖሎጂ ትምህርቶች ተለቀዋል። ከ150 በላይ ጠቃሚ የሆኑ ቪዲዮዎች ተለቀዋል ማለት ነው። ሶ እነሱን መለስ ብላችሁ እንድታዩ ጋብዛችኋለሁ። ዲስክሪፕሽን የዚህም ቪዲዮ ዲስክሪፕሽን ቼክ ብታደረጉት የብዙ ተከታታይ ቱቶሪያሎችን ሊንክ ማግኘት ትችላላችሁ ማለት ነው። ስለዚህ ቻናሉን ሰብስክራይብ አድርጉ፣ ቪዲዮውንም ላይክ አድርጉት። ወደ ዛሬው ትምህርታችን እንለፍ። ኦኬ እንግዲህ ተመልሰን ተገናኝተናል። ስለዚህ በኢንቫይሮንመንት ሴትአፕ ክፍል ወይም ደግሞ በክፍል ሁለት የምናያቸው እንግዲህ እነዚህ ሶስት ነገሮች ናቸው ማለት ነው። ሶ ኮምፒውተራችን ላይ የምናስተካክላቸው ሁለት መሰረታዊ ነገሮች አሉ። የመጀመሪያው ጄዲኬ የሚባለው ወይም ደግሞ ጃቫ ዴቨሎፕመንት ኪት፣ ጃቫን ዴቨሎፕ ለማድረግ የሚጠቅሙ ኪቶችን ወይም ላይብራሪዎችን የያዘልንን የኦራክል ምርት የሆነውን እንግዲህ ጃቫ የኦራክል ነው ብያቸዋለሁ፣ የኦራክል ምርት የሆነውን ጄዲኬ የመጨረሻውን ሌተስት ቨርዥኑን ዳውንሎድ አድርገን እንጭናለን። ከጫን በኋላም ኮምፒውተራችን ላይ የምናስተካክለው ኢንቫይሮንመንት አለ። ይሄ በጣም ወሳኙ ክፍል ነው ማለት ነው። ሶ እሱን እናደርጋለን ማለት ነው። ሁለተኛው ደግሞ ምንድን ነው፣ ጄዲኬን አውርደን ከጫን በኋላ እንደነገርኳቸው እንግዲህ ኢንቫይሮንመንት ሴታፑን የግድ ማስተካከል ይኖርብናል ኮምፒውተራችን ላይ ማለት ነው። እሱን ካደረግን በኋላ ደግሞ የዚህ ቪዲዮ ቀጣይ ክፍል የሆነውን ደግሞ ኢንቫይሮንመንት ሴታፕ ፓርትቱን ደግሞ ለኮምፒውተራችን ወይም ደግሞ ለጃቫ ኤዲተር ወይም ደግሞ አይዲኤ እንዴት ነው ዳውንሎድ እና ኢንስቶል የምናደርገው እንደዚሁም ደግሞ ኮንፊገር ማድረግ የምንችለው የሚለውን አሳያችኋለሁ ማለት ነው። ስለዚህ ጄዲኬን እናወርዳለን። ወደዛኛው ስንሄድ ደግሞ ምን አይነት የጃቫ ኤዲተር መጠቀም እንዳለብን እሱንም ለምን እንደመረጥ ነው በዝርዝር አሳያችኋለሁ ማለት ነው። ስለዚህ የመጀመሪያው ክፍል የሚሆነው የጄዲኬ ወይም ደግሞ ጃቫ ዴቨሎፕመንት ኪትን እንዴት አድርገን ዳውንሎድ እና ኢንስቶል እንደምናደርገው አሳያችኋለሁ ማለት ነው። ስለዚህ ምንድነው የምታደርጉት፣ ኮምፒውተራችሁ ላይ ማንኛውንም ብራውዘር ትከፍታላችሁ። ያው የኢንተርኔት ኮኔክሽን ያስፈልጋችኋል። ከዛ ጄዲኬ ብላችሁ መጻፍ ነው። ሲምፕሊ ጄዲኬ ብላችሁ ትጽፋላችሁ እና ሰርች ስታደርጉት ይሄ መጀመሪያ ላይ ይመጣላችሁ ወይም መጀመሪያ ላይ ካልመጣላችሁ እዚህ ጋር ቸክ ለማድረግ ወደ ራሱ ኦፊሻል ዌብሳይት ለመሄድ www.oracle.com የሚል አለ። እሱን ስታገኙ እሱ ጋር እሱ ሊንክ ላይ ክሊክ ታደርጉና ወደ ራሱ ዌብሳይት ይዟችሁ ይሄዳል ማለት ነው። ከዛ እንግዲህ ይሄ ነው የኦራክል ዌብሳይት። እዚህ ጋር እንደምታዩት እንግዲህ በዚህ መንገድ ያቀርብልናል ማለት ነው። ሶ እዚህ ጋር እንግዲህ ጃቫ የተለያዩ ፕላትፎርሞችን ሰፖርት ያደርጋል ብያቸዋለሁ። አሁን በዚህ ሰዓት እንግዲህ የጃቫ አሁን እኔ በማወርድበት ሰዓት የጃቫ ዴቨሎፕመንት ኪት ቨርዥኑ 18 ደርሷል። ጄዲኬ 18 ደርሷል። እንግዲህ እዚህ ጋር በአጋጣሚ ኦኬ፣ እዚህ ጋር እንደምታዩት ይሄው ጃቫ 18 አሁን ያለበት ቨርዥን ይሄ ነው ማለት ነው። ስለዚህ ይሄ ጄዲኬ ሊነክስ ለምትጠቀሙ ይሄው ሊነክስ ላይ ባይ ዲፎልት ሳለ ነው የሚመረጠው። እዚህ ጋር መውረድ ትችላላችሁ። ማክ ኦፕሬቲንግ ሲስተም ለምትጠቀሙ ደግሞ እዚህ ጋር መምረጥ ትችላላችሁ ማለት ነው። እኔ እንግዲህ ዊንዶ ላይ ስለሆነ የማሳያችሁ ብዙ ተከታዮችም ዊንዶውስ ስለሆነ ብዙዎቻችን ዊንዶውስ ስለምንጠቀም እንግዲህ እሱን አሳያችኋለሁ ማለት ነው። ስለዚህ ዊንዶው የምትለዋን እመርጣለሁ። ከመረጥኩ በኋላ
እዚህ ጋር ጃቫ 18 የምትለው ላይ መቀመጧን ቼክ ማድረግ ይኖርባቸዋል፣ የመጨረሻውን ቨርዥን ለማውረድ ከፈለጋችሁ ማለት ነው። ከዛ እዚህ ጋር ሶስት አማራጮች አሉ ማለት ነው። ስለዚህ እኛ የምንፈልገው ምንድን ነው? ኢንስታላሩን ነው የምንፈልገው ማለት ነው። ስለዚህ እዚህ ጋር ኢንስታላር የሚለውን እዚህ ጋር ክሊክ አድርገዋለሁ ማለት ነው። ሶ ይህን ክሊክ ስታደርጉት ቀጥታ ዳውንሎድ ማድረግ ይጀምራል። ነገር ግን እኔ ኦልሬዲ ዳውንሎድ ስላደረግኩት ይህን አቋርጠዋለሁ ማለት ነው። ከዛ ደግሞ ወደ ዳውንሎድ ፎልደራችን እንዲና እንዴት አርገን ኢንስቶል እንደምናደርገው እና እንዴት ኮንፊገር እንደምናደርግ እንደዚሁም ደግሞ ኤንቫይሮንመንትን ሴታፕ እንደምናደርግ አሳያችኋለሁ። ወደዛው እንለፍ። ኦኬ፣ አሁን ደግሞ እንግዲህ በሚገባ ጄዲኬያችን ማውረድ ችለናል ማለት ነው። ስለዚህ ዳውንሎድ ያደረግንበት ፎልደር እኒድ እና እንዴት ኢንስቶል እንደምናደርገው ደግሞ አሁን አሳያችኋለሁ ማለት ነው። ስለዚህ እዚህ ዳውንሎድ ላይ ስገባ እዚህ ጋር እንደምታዩት ጄዲኬ 18 የሚለውን አውርደነዋል ማለት ነው። ስለዚህ እሱን እንጭናለን ማለት ነው። ሰው እሱን ለመጫን ራይት ክሊክ አድርጋችሁ ራን አስ አድሚኒስትሬተር ትሉታላችሁ። ከዛ ፐርሚሽን ይጠይቃችኋል፣ ትፈቅዱለታላችሁ ማለት ነው። ሰው እዚህ ጋር እንግዲህ በዚህ መንገድ ይመጣላችኋል ማለት ነው። ከዛ ኔክስት እንለዋለን። አሁንም ኔክስት እንለዋለን ማለት ነው። ስለዚህ ጃቫ ዴቨሎፕመንት ኪታችን ወይም ጄዲኬያችን ኢንስቶል መሆን ይጀምራል ማለት ነው። ስለዚህ እንደምታዩት ኢንስቶል ማድረጉን ጀምሯል ማለት ነው። የተወሰኑ ሰከንዶችን እንጠብቀዋለን እስከሚጨርስ ድረስ። ኦኬ፣ እንደምታዩት በጣም ፈጣን ነው፣ ጨርሷል። ስለዚህ ክሎዝ እንለዋለን ማለት ነው። ክሎዝ ካልን በኋላ ወደ ሲ ድራይቭ ሂደን ማየት እንችላለን፣ ኢንስቶል እንዳደረግ ነው ማለት ነው። እና የምናስተካክላት የተወሰነ ነገር አለ። ስለዚህ ሲ ድራይቭ ላይ ትገባላችሁ። ሲ ድራይቭ ላይ ገብታችሁ እዚህ ጋር ፕሮግራም ፋይል የሚለው ውስጥ ስትገቡ ጃቫ የሚል ፎልደር ታገኛላችሁ። ሶ እዛ ውስጥ ትገባላችሁ። አሁንም ተከፍቱትና እዚህ ጋር ቢን የሚለው ውስጥ ትገቡና እዚህ ጋር ከገባችሁ በኋላ እዚች ከላይ ትመጡና ክሊክ ስታደርጉ ይሄን ኮፒ ለማድረግ ሴሌክት ያደርግልናል ማለት ነው። ከዛ ራይት ክሊክ አድርጋችሁ ኮፒ አድርጋችሁ ይችን ትይዛታላችሁ ማለት ነው፣ ኢንቫይሮንመንት ሴታፑን ስለምንሰራ። ከዛ ይሄን ሚኒማይዝ እናደርገው እና እዚህ ጋር መታችሁ ሰርች ታደርጋላችሁ ማለት ነው። ሰርች ምን ብላችሁ ነው ሰርች የምታደርጉት? ኢንቫይሮንመንት ስለዚህ እዚህ ጋር ኢንቫይሮንመንት ሴታፕ ብላችሁ ኢንቫይሮንመንቱ ላይ ሰርች ስታደርጉ እዚህ ጋር ይመጣላችኋል። ኤዲት ሲስተም ኢንቫይሮንመንት የሚላለ እሱን ክሊክ አድርጋችሁ ትመርጡታላችሁ ማለት ነው። ከዛ ይሄን የሚመስል ዳያሎግ ቦክስ ይከፍትላችኋል ማለት ነው። ከዛ እዚች ጋር ትመጡና ኢንቫይሮንመንት ቫሪያብል የሚለውን ክሊክ ታደርጋላችሁ። ኢንቫይሮንመንት ቫሪያብል የሚለውን ክሊክ ታደርጉ በዚህ መንገድ ይከፍትላችኋል። ከዛ ታች ትመጡና በጥንቃቄ እዚህ ጋር እንድታዩ ይፈልጋለሁ ፓዝ የምትለዋ ላይ ቺን ፓዝ የምትለዋን ደብል ክሊክ ታደርጓታላችሁ። ደብል ክሊክ ስናደርግ ይሄን የመሰለ ቦክስ ይመጣልና ማለት ነው። ከዛ እዚህ ጋር ኒው የምትለዋን ክሊክ ስናደርግ እዚህ ጋር ይመጣልናል። ከዛ ራይት ክሊክ አድርጋችሁ ይዛችሁት የመጣችሁትን ፔስት ታደርጉታላችሁ። ከዛ ኦኬ ትሉታላችሁ ማለት ነው። ይሄው እዚህ ጋር ጃቫ ኦራክል ምናምን የሚለውን ይሄን ፓዝ ክሬት አድርጎልናል ማለት ነው። ከዛ ይሄን ካደረጋችሁ በኋላ ከታች ኒው የምትላለች ኒው የምትለዋ ላይ ክሊክ እናደርግና ሌላ የምናስተካክለው ነገር አለ። ስለዚህ እዚህ ጋር የፈለጋችሁት መጻፍ ትችላላችሁ። ለምሳሌ ኢንቫይሮንመንታል ቫሪያብል ነው፣ እዚህ ጋር ጃቫ ሆም ልበለው። ጃቫ ሆም ልበለው። ከዛ ታች ትመጡና ቅድም ክሊክ ኮፒ ያደረጋችሁትን ሊንክ ወይም ደግሞ ፓዝ እዚህ ጋር ፔስት ታደርጉታላችሁ። ፔስት ካደረጋችሁ በኋላ በጥንቃቄ ይቺ ቢን የምትለዋን እስከ ባክዋርድ ስላሿ እናጠፋታለን ማለት ነው። ይሄው ቨርዥኑ እስከምትቀር ድረስ ያለችው እስከ ባክዋርድ ስላሿ ድረስ ካጠፋን በኋላ እዚህ ጋር ኦኬ እንለዋለን ማለት ነው። ከዛ ከታች ኦኬ ብለን እንመጣለን። አሁንም ኦኬ ብለን እንዘጋለን። ኢንቫይሮንመንት ሴታፓችን ወይም ጄዲኬያችን በሚገባ ምን አደረግን? አሁን
ጭነን ጨረስን ማለት ነው። ስለዚህ አሁን ቼክ ለማድረግ ጃቫ ጄዲኬ የመጫኑን ቼክ ለማድረግ እዚህ ጋር ሰርች ማድረግ ትችላለህ። ሲኤምዲ ብላችሁ ሰርች ታደረጉና ኮማንድ ቦክሳችሁን ትከፍታላችሁ ማለት ነው። ከዛ እዚህ ጋር ትገቡና ቨርዥኑን ትጠይቃላችሁ። ጃቫ ስፔስ ካረጋችሁ በኋላ ሃይፈን ሃይፈን ቨርዥን ብላችሁ ኢንተር ስትሉት ይሄው እንደምታዩት እዚህ ኮምፒውተር ላይ የተጫነውን የጃቫ ቨርዥን እዚህ ጋር እንደምታዩት ጃቫ 18.0 ምናምን ብሎ የጫነውን ቨርዥን እዚህ ጋር ጄዲኬውን ያመጣልናል ማለት ነው። ይሄን ካየን በሚገባ ጄዲኬያችን ጭነን ጨርሰናል ማለት ነው። ስለዚህ እዚህ ጋር እንደገና ጄቪሲ ጃቫ ሲ ብትሉት ይሄው እነዚህን ሊስቶች ያመጣልናል ማለት ነው። ጃቫ ኮምፓይለሩን ያመጣልናል። ቨርዥኑንም ቼክ ማድረግ ትችላላችሁ። ጃቫ ሲ ስፔስ አይፈን አይፈን ከዛ ቨርዥን ብላችሁ ኢንተር ብትሉት ይሄው ጃቫ ኮምፓይለር ወይም ጃቫ ሲ 18.0 ምናምን ብለው ያመጣልናል ቨርዥኑ። ስለዚህ በሚገባ ኢንቫይሮንመንት ሴታፓችን በዚህ መንገድ ጨርሰናል ማለት ነው። ስለዚህ ጄዲኬያችን በዚህ መሰረት ጭነን ጨርሰናል ማለት ነው። ሶ በቀጣይ ደግሞ የማሳያችሁ ምንድን ነው፣ አሁን ጄዲኬያችን ኮምፒውተር ላይ ጽፈና ኢንቫይሮንመንት ሴታፑን አስተካክለናል። ቀጣይ ደግሞ ኤዲተር እንጭናለን ማለት ነው። ለዚህ የሚጠቅመንን ኤዲተር ወይም አይዲኢ በጣም አሪፍ የሆነ ሌተስት የሆነ አሁን ቅርብ ጊዜ ላይ በጣም ፖፑላር ሆኖ እየተሰራበት ያለ ኢንቴሊጂ አይዲያ የሚባል የጃቫ አይዲኢ አለ ማለት ነው። እሱን እንዴት ዳውንሎድ አድርገን እንደምንጭን ደግሞ በቀጣይ ክፍል የማሳያችሁ ይሆናል። ስለዚህ በቀጣይ እስከምንገናኝ ድረስ ቻናሉን ሰብስክራይብ ያደረጋችሁ ካላችሁ ሰብስክራይብ አድርጉ፣ ቪዲዮውን ላይክ ያላደረጋችሁ ካላችሁ ደግሞ ቪዲዮውን ላይክ አድርጉ ማለት ነው። በቀጣይ እስከምንገናኝ ድረስ ይመቻችሁ። ባይ ባይ።